በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህንን ዓለም ፈጥሮ የሚገዛ ልዑል አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካቲት 8 ቀን ከሚከበሩ ቅዱሳን መካከል ዛሬ የሁለት ቅዱሳንን ታሪክ ይዘንላችሁ ቀርበናል። አንደኛ የምናቀርብላችሁ ታሪክ የነብይት ሐናን ነው። ሐና በዚህች ዕለት ምን ፈጸመች የሚለውን እንመለከታለን። ሁለተኛ ደግሞ የአረጋዊ ስምዖን ታሪክ እንመለከታለን። ይህም ቅዱስ በዚህ ቀን ምን ፈጽሟል የሚለውን እንመለከታለን። ተከታተሉን። ሐና ነብይት። ዳግመኛ በዚህች ቀን አረጋዊቷ ነብይት ቅድስት ሐናን እናስባለን። ይህች ቅድስት ትውልዷ ከነገደ አሴር ሲሆን አባቷ ፋኑኤል ይባላል። በትውፊት ትምህርት ሐና የተዳረችው በልጅነቷ ወይንም በ12 ዓመቷ ነው። ለ7 ዓመታት ከልጅነት ባሏ ጋር ኖራ እድሜዋ 19 ሲደርስ ባሏ ሞተባት። እንደ እስራኤል ልማድ ሌላ እንድታገባ ብትጠየቅም እምቢ ብላ መበለት ሆነች። ራሷን ለእግዚአብሔር አሳልፋ ሰጠች። በቤተ መቅደስም ለ84 ዓመታትን ለፈጣሪዋ ተገዛች። ፈጽማ ትጸልይና ትጾም ነበርና በእነዚህ 2 ዓመታት ውጪውን አልተመለከተችም። እድሜዋ 103 ዓመት ሲሆን መድኃኒታችን ኢየሱስ ክርስቶስ ተወለደ። በዚህችም ቀን ወደ ቤተ መቅደስ ሲገባ ተመልክታም ጌታን ባረከች። ደስ እያላትም ትንቢትን ተናገረች። ወደ ቤቷ ገብታም ነፍሷን ሰጠች። የሉቃስ ወንጌል ምዕራፍ 2 ቁጥር 36 ጀምሮ ታሪኩን በሰፊው ማግኘት እንችላለን። አረጋዊ ስምዖንን ከድካም አልጋ ያነሳ አምላከ ቅዱሳን እኛንም ድካመ ነፍስን ከሚያመጣ የበደል በሽታ በቸርነቱ ያንሳን። ቸሩ መድኃኒታችን ተርፎ ከሚቀረው ዘመን እድሜ ለንስሐ ዘመን ለፍስሐ አይንሳን። ከቅዱሳኑ በረከትም አይለየን፣ አሜን። ሌላው በዚች ቀን ከሚታሰቡ ቅዱሳን መካከል አረጋዊ ስምዖን አንዱ ነው። አረጋዊ ስምዖን በዚች ዕለት ምንን ፈጸመ? እኛስ ለምን በዚች ቀን አረጋዊ ስምዖን እናስባለን የሚለውን ቀጥሎ ካለው ታሪክ ተከታተሉ። ባለ ስምዖን። ቅዱስ መጽሐፍ እንደሚነግረን ጌታ በተወለደ በ40 ቀኑ ራሱ የሰራውን ሕግ ይፈጽም ዘንድ ወደ ቤተ መቅደስ ገብቷል። እንደ ሥርዓቱም እናቱ ቅድስት ድንግል ማርያምና አገልጋይዋ ቅዱስ ዮሴፍ አረጋዊ የርግብ ግልገሎችና ዋኖስ አቅርበዋል። ለ284 ዓመታት የአዳኙን ወይንም የመሲሁን መምጣት ይጠብቅ የነበረው አረጋዊ ስምዖን በዚች ዕለት ስላየውና ስለታቀፈው ዕለቱ በዓለ ስምዖን ይባላል። የሉቃስ ወንጌል ምዕራፍ 2 ቁጥር 22 ከ9ኙ የጌታ ንዑሳን በዓላት አንዱ ነው። ይህስ እንደምን ነው ቢሉ ከዓለም ፍጥረት በ5200 ዓመታት ማለትም ከክርስቶስ ልደት 300 ዓመታት በፊት በጥሊሞስ የሚሉት ንጉሥ በግሪክ ነገሰ። በጊዜውም በኃይለኝነቱ ሁሉን አስገብሮት ነበርና ዓለሙን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ምን የቀረኝ ነገር አለ ሲል ተናገረ። ባሮቹም አንድ ነገር ቀርቶሃል፣ በምድረ እስራኤል ጥበብን የተሞሉ 46 መጻሕፍት አሉ፣ እነርሱን አስተርጉም አሉት። ያን ጊዜ እስራኤላውያንን አስገብሯቸው ነበረና 46ቱን የብሉይ ኪዳን መጻሕፍት ከ72 ምሁራን ወይንም ተርጓሚዎች ጋር እንዲያመጡለት አዛዦችን ላከ። እነርሱም 46ቱን መጽሐፍ በብሉይ ኪዳን ከ72 ምሁራን ጋር አመጡለት። አይሁድ ክፋተኞች መሆናቸውን ሰምቷልና 36 ድንኳኖችን አዘጋጅቶ ጥንድ ጥንድ ሆኖ እንዲሰሩ ሲተረጉሙ እንዳይመካከሩ 36 ጠባቂዎችን ሾመባቸው። ይህ ነገር ለጊዜው ከንጉሡ ቢመስልም ጥበቡ ግን ከእግዚአብሔር ነው። ምክንያቱም በጊዜ ሂደት መጽሐፍተ ብሉያት በአደጋ እንደሚጠፉ ያውቃልና ሳይበረዙ ለሐዲስ ኪዳን ክርስቲያኖች ማለትም ለእኛ እንዲደርሱ ታስቦ ነው። ለዚህም ከክርስቶስ ልደት 284 ዓመታት በፊት 46ቱም ማለትም ሁሉም መጽሐፍተ ብሉያት ከዕብራይስጥ በሰባው ሊቃናት አማካኝነት ወደ ጽር ልሳን ተተረጎመ። በእርግጥ ከዚህ አስቀድሞ መጽሐፍተ ብሉያት ወደ ሀገራችን መምጣታቸውና ወደ ግዕዝ ልሳን መተርጎማቸውን ሳንዘነጋ ማለት ነው። ወደ ዋናው ጉዳያችን ስንመለስ ከሰባው ሊቃናት መካከል በዕድሜ አረጋዊ የሆነ እንደ ትውፊቱ ከሆነ 216 ዓመት የሆነው ስምዖን የሚሉት ምሁረ ኦሪት ነበር። በፈቃደ እግዚአብሔር ለእርሱ መጽሐፈ ትንቢተ ኢሳይያስ ደርሶት እየተረጎመ ምዕራፍ 7 ላይ ደረሰ።
ቁጥር 7 ላይ ሲደርስ ግን ናሁ ድንግል ተጸንስ ወትወልድ ወልድ የሚላይቶ አሁን እንኳን ያህዛብ ንጉስ የእስራኤልስ ቢሆን ድንግል በድንግልና ጸንሳ ተወልዳለች ብለው እንዴት ያምነኛል ሲል አሰበ። በዚያውስ ላይ ኢሳይያስ በመናሴ ተገደለው ስለዚህ አይደል ብሎ ቃሉን ሊለውጠው ወሰነ። አመሻሽ ላይም ድንግል የሚለውን ሴት ልጅ ብሎ ቀየረው። እርሱ ሲያንቀላፋ ቅዱስ መልአክ ወርዶ ድንግል ብሎ አስተካከለው። ከንቅልፉ ሲነቃ ግራ ተጋብቶ እንደገና ፍቆ ቀየረው። አሁንም መልአኩ ድንግል ሲል ቀየረበት። ሶስት ጊዜ እንዲህ ከሆነ በኋላ ግን መልአኩ ተገልጦ ገሰጸው። በዚያውም ላይ ይህችን ድንግልና መሲሁን ልጇን ሳታየውና ሳትታቀፈው ሞትን አታይም ብሎ ተሰወረ። አረጋዊ ስምዖንም ከዚያች ዕለት በኋላ የመድህን ክርስቶስን መምጣት ሲጠብቅ ለ284 ዓመታት የአልጋ ቁራኛ ሆኖ ኖረ። አካሉም አለቀ። ለስም አጠራሩ ስግደት የሚገባው አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት በዚያ ቀን እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አረጋዊ ወደ ቤተ መቅደስ ወጡ። ሕግን የሠራ ጌታ እርሱ ፍጻሜ ሕግ ይባል ዘንድ የርግብ ግልገሎችን ወይንም ዋነሶችን ይዘው በተወለደ በአርባ ቀኑ ወደ ቤተ መቅደስ አስገቡት። በዚችም ቀን ቅዱስ መልአክ መጥቶ ቅዱስ ስምዖንን ካልጋው ቀሰቀሰው። ተስፋ የሚያደርገው አዳኙ ወይንም መሲሁ እንደ መጣም ነገረው። ይህን ጊዜ አረጋዊ አካሉ ታድሶ እንደ 30 ዓመት ወጣት እመር ብሎ ካልጋው ተነሳ። እንደ በቅሎ እየሰገረም ወደ መቅደስ ወጣ። በዚያም መሲሁን ፈጣሪውን ሲመለከት እንደ እንቦሳ ዘለለ። ቀረብ ብሎም ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን ከድንግል እናቱ እጅ ተቀበለው። ከደስታውም ብዛት የተነሳ አቤቱ ባሪያህ እንደ ቃልህ በሰላም አሰናብተው ሲልም ጸለየ። ትንቢትም ተናገረ። በዚያች ዕለትም አርፎ ተቀበረ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።